ታጣላችሁ በጣም ብዙ አለማት ማግኔት መፈልገው እያንዳንዱ ነገር ደግሞ ሳላሪ ይስከደስ እናንተ ደግሞ ወደዚህ ቤት ስመጣ ይሁን ነገር እንደደበቃችሁ ታውቅ እናም በርኩባቸው ከተሞች ማግኔት መፈልገው ነገር እያንዳንዱ ምንም ነገር ሳጣደስ አይደለም ዛሬ እዚህ ሀገር ስመጣ ከዛ መርጬ ወድናንተ ቤት ውስጥ ስመጣ ይሁን ነገር ፈልጌ ነው እናንተ ደግሞ ይሁን ነገር ደብቃችሁኛል ያለኔ የለም ያደረጋችሁት ስንት መስዋዕትነት እንደከፈልኩ ታውቃላችሁ ከናደ ከሶስታችሁ ማን ነው የተከፈለው የትነው ያደረጋችሁት የትነው ያደረጋችሁት ይሄን ምን ምን አልጠቃም ይሆን ነው ሳክባችሁ ሜጋር አፍጋኒስታን 665 ቦምብ አይነት ሽጣ 46 ሳውዲ አረቢያ አፋር ጅማጅጅ ጋር 25% አሙኒየም ሲልከን 46 ኒውተን ፈርስት ሎ 3 ኒውተን ሰከንድ ሎ 4 5 6 የሙቀት መጠን 48 ዲግሪ ሴልሺየስ 64 የኢራን ጋዝ ናትሮጅን ጋዝ የስፖተን Yes.
ጣፍጣለ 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 ጣፍጣለ